ሰላም ጤና ይስጥልኝ የተከበራችሁ የዲጂታል ወያነ ተከታታዮቻችን የዕለቱን ዜናዎችና አጫጭር ትንተናዎችን ይዘን ቀርበናል። በቅድሚያም አርዕስተ ዜናዎቹን እናሰማችሁ። የትግራይ ሰራዊት የሰሜኑን ጦርነት ወደ መጨረሻ ምዕራፍ እንዳደረሰውና የኢትዮጵያ ሕዝብም የድርሻውን እንዲወጣ ስለቀረበው ጥሪ የትግራይ ሰራዊት አሁናዊ ቁመናና አብይ አህመድ ስለ አሳጊታ ያሰራጨውን መረጃ በተመለከተ ከግንባር ስለደረሰን መረጃ አብይ አህመድ ሽንፈቱን ለመሸፋፈን በአፋር ግንባር ላይ የጀመረውን ድራማ በተመለከተና አዲስ አበባ ውስጥ በሚገኙ 20 እስር ቤቶች ውስጥ ስላሉት ከ30 ሺህ እስከ 40 ሺህ የሚጠጉ የትግራይ ተወላጆች ሁኔታ የአንቶኒ ብሊንከን የሰላም ጥሪና የተባበሩት መንግስታት ድርጅት ማስጠንቀቂያን በተመለከተ እንዲሁም የሱዳን አሁናዊ ቀውስና አዲሱና አስጊውን የኮሮና ቫይረስ ዝርያን በተመለከተ ዝርዝር መረጃ ወደ እናንተ እናደርሳለን። እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ ከወዲሁ ጋበዝን። መልካም ቆይታ። ባሁኑ ሰዓት የትግራይ ሰራዊት የሰሜኑን ጦርነት ወደ መጨረሻው ምዕራፍ እንዳደረሰው ተገልጿል። አብይ አህመድ በበኩሉ አፋር ግንባር ላይ ተገኝቶ ድል በድል ሆነን ያለ ድራማ መስራቱን ቀጥሎበታል። በርካቶችም ተወዛግቧል። ውሸት ሲደጋገም እውነት ይመስላል እንደሚባለው አብይ አህመድ በተደጋጋሚ ሲፎክር አሳጊታ ላይ ድል የተቀዳጀ የመሰላቸውም በርካቶች ናቸው። እኛ በበኩላችን ሁኔታውን ለማጣራትና እውነታውን ለማወቅ አፋር ግንባር ላይ የሚገኙ ምንጮችን ጠይቀን አጣርተናል። የትግራይ ሰራዊት አሳጊታን በወታደራዊ ስልት በመልቀቁ አብይ ክፍተቱን ተጠቅሞ አሸንፈናል ቢልም አሳጊታ ላይ ውጊያ እንዳልተካሄደና በሁለተኛው ቀንም ተመልሳ በትግራይ ሰራዊት ቁጥጥር እንደገባች ይልቁንስ የትግራይ ሰራዊት ፕሮፓጋንዳውን ችላ ብሎ በተግባር እየሰራ እንደሆነ ነው የተነገረን። የትግራይ ሰራዊት ተደራራቢ ድሎችን ሲያስመዘግብ የአብይ አህመድ ቡድን ኢላማውን የሳተ ሰፊ የድሮንና የአየር ጥቃት እየፈጸመ እንደሚገኝ የገለጹት ምንጮቻችን በአሁኑ ውጊያ የትግራይ ሰራዊት በፈለገው ሰዓትና ቦታ የታቀደ ጥቃት እየፈጸመ አስተማማኝ ሁኔታ ላይ እንደሚገኝና በቅርቡ አመርቂ ድሎች ይፋ እንደሚደረጉም ተገልጿል። አብይም ሆነ እሱን ተከትለው እንዘምታለን እያሉ የሚገኙ ኃይላት መጨረሻቸው መደምሰስ አሊያም መሸሽ ሆኖ ሳለ ንጹህ ህዝብና ወጣቱ ግን ወደ እሳት እየተማገደ ይገኛል። ይህንን ተከትሎም የትግራይ መንግስት አዲስ መግለጫ ሰጥቷል። የትግራይ መንግስት ኮሚኒኬሽን ጉዳዮች ቢሮ የሰጠው ሳምንታዊ መግለጫ ላይ የትግራይ ሰራዊት ከኦሮሞ ነጻነት ሰራዊት ጋር በጋራ በመሆን የአብይ አህመድ ስርዓት ለማስወገድ የመጨረሻው ምዕራፍ ላይ መድረሳቸውን አስታውቋል። የኢትዮጵያ ህዝቦችም በፍጥነት እያሽቆለቆለ ጣርሞት ላይ የሚገኘውን የአብይ አህመድ ቡድንን እስኮዲያኛው ለመገርሰስ እየተደረገ ባለው እልህ አስጨራሽ ርብርብ የድርሻቸውን እንዲያበረክቱም የትግራይ መንግስት ጥሪውን አቅርቧል። ከዚህ ቀደምም የማይመለከታቸው ጦርነት ላይ እጃቸውን እንዳያስገቡ ተደጋጋሚ ጥሪ ሲያቀርብ ቆይቷል። የትግራይ መንግስት አብይ አህመድ በተለያዩ የጦር ግንባሮች ላይ ያጋጠመውን ሽንፈት ለመሸፋፈን በአፋር ግንባር ላይ አዲስ ድራማ እንደጀመረ ተገለጸ። ሰሞኑን አብይ አህመድና ቡድኑ አዲስ አበባ ላይ ተቀምጠው ህዝብ ማታለል ሲታክታቸው ወደ ጦር ግንባር አቅንተው አዲስ ድራማ እየፈበረኩ እየተፍጨረጨሩ ነው። አብይና ምስሌኒዎቹ ምን ነክቷቸው ነው በስምምነት እንዲህ ያበዱት? የበርካቶች ጥያቄ ነው። ይህ ሁላው ዝግብ የተፈጠረው በምክንያት እንደሆነና የትግራይ ሰራዊት ድልም ሕያው ምስክር እንደሆነም ታዛቢዎች ይገልጻሉ። የትግራይ ጠላቶች ከፍተኛ ዝግጅት ያደረጉበትና ከ300,000 በላይ ሁለገብ ሰራዊትን በአንድ እዝ ስራ አስገብተው ወደ 40 ክፍለ ጦሮች አደራጅተው ከክላሽ ጀምሮ እስከ ድሮን አስታጥቀው እጅግ ዘመናዊ መሳሪያም ሸምተው የውጭ ዜጋ ወታደራዊ አማካሪና ተኳሾችም ቀጥረው የሻቢያ ጦርም የ30 ዓመት ቂሙን እንዲወጣ ጋብዘው ያለ ጥርጥር እናሸንፋለን ብለው በአምስት ግንባሮች የጀመሩት የጥቅምት 24ቱ ጦርነት ባልጠበቁት ሁኔታ በተቀዳጀ የትግራይ ሰራዊት ምት በወራት ውስጥ ተደምስሶ ለመግለጽ በሚሰቀጥጥ ሁኔታ የአብይ አህመድ ሰራዊት አልቋል። በተለይም ህጻናትና አዳዲስ ምልምሎችም ለሞት ተዳርጓል። በአስር ሺዎች ቆስለዋል፣ በሺዎች ተማርኳል። መካከለኛና ዝቅተኛ አመራሮችም በአብዛኛው አልቋል። ከተለያዩ ሀገራት በልመናም ሆነ የተሸመቱት ዘመናዊ መሳሪያዎች ከክላሽ እስከ መድፍና ሮኬቶችና ታንኮችም ተማርኳል። ይህንን ተከትሎም አብዛኛው የትግራይ ሰራዊት አባል
አዳዲስ የብልጽግና መሳሪያ ታጥቋል። ከኤምአይ 35 ሄሊኮፕተር ጀምሮ ብዛት ያላቸው ከባድ መሳሪያዎችና ተሽከርካሪዎችም ተቃጥለው ከጥቅም ውጭ ሆኗል። አብይ የሽንፈት ማክሲ ለብስ የትግራይና የኦሮሞ ሰራዊት ጥምረት ተጠናክሮ ቀጥሎ የአዲስ አበባ መያዝ አይቀሬ መሆኑ የታወቀለት ነበር። አዲስ አበባና አስመራ ጭንቅ ውስጥ የገቡት ዱባይ፣ ሞስኮ፣ ቤጂንግና አንካራም ተደናግጧል። የዓለም ሀገራትም ዜጎቻቸውን በአስቸኳይ ኢትዮጵያን ለቀው እንዲወጡ ጥሪ ሲያደርጉ ተስተውሏል። የአብይ ደጋፊና በኢትዮጵያ ጉዳይ ውስጥ ጣልቃ አንገባም እያሉ ሲፎክሩ የነበሩት ቻይናና ሩሲያም አልቀረላቸውም። አብይና ኢሳያስ እንዲሁም የአማራ ኤሊቶች ሰማይ እንዲሁም ምድሩ የአህያ ሆድ ሆኖባቸው ይህንን ጨለማ ለማለፍ ነው ሀገር ውስጥና ሀገር ውጭ ቤት ለመግዛት እንዲሁም ብርና ቤተሰብን ማሸሽ የጀመሩት። ይሁን እንጂ ባለቀ ሰዓትም ቢሆን የትግራይ ህዝብን ለማጽዳት የመጨረሻ እድል እንሞክር እያሉ ይገኛሉ። ለዚህም ነው ባለፈው የብልጽግና ስራ አስፈጻሚ ስብሰባ ተቀምጦ በአይነቱ ለየት ያለ አቅጣጫ አስቀምጠናል በማለት አብይ አህመድ ግንባር ላይ ሰራዊት እንዲመራ ያስታወቀው። አዲሱ አቅጣጫ ተስፋ የቆረጠውን ደጋፊ ለማረጋጋትና በስመ ኢትዮጵያን እናድን ህዝቡን እንደ አዲስ አነሳስተው ተጨማሪ ደም ማፋሰስን ለመፍጠር ጊዜ ለመግዛትና ትንሽ ጊዜ ከተገኘ ደግሞ ተጨማሪ ህፃናት በለብ ለብ አሰልጥነው ተጨማሪ መሳሪያ ተገዝቶ የውጭ ኃይሎች ድጋፍም ቢሆን ተጠይቆ በህይወት የተቀረውን የትግራይ ህዝብ እስከ ወዲያኛው ለማጽዳት የታቀደ አዲስ ሙከራ ነው። በዚሁ መሰረትም ጠቅላዩ ወደ ግንባር ዘምቶ አመራር እየሰጣ ነው ተባለ። ይህንን ተከትሎም ምስሌኒዎቹ ጠቅላይ ሚኒስትሩን ተከትለን እንዘምታለን እያሉ ዩኒፎርም እየለበሱ ድራማ መስራት ላይ ተጠምደዋል። ኢቢሲ፣ ፋናና ዋልታ ከተባሉት ሚዲያዎች ውጭም ማንኛውም የግል ማህበራዊ ሚዲያና የቴሌቪዥን ጣቢያ ጦርነቱን አስመልክቶ እንዳይዘግብ ተከልክሏል። በግንባር ያሉ የጦር አዛዦች ለሚዲያ ጦርነቱን በሚመለከትም መረጃ እንዳይሰጡ ታግዷል። አብይ ጦሩን እየመሩ ድል ማድረግ ተጀመረ ተብሎም በሰበር የውሸት ዜና መለቀቅ ተጀምሯል። የትግራይ ሰራዊት አመራር ጄኔራሎችና የትግራይ ከፍተኛ አመራሮችም በድሮን ገድለናቸዋል እየተባለ ነው። መንግስት ኃይል አለው እንዲባልም ከውጊያ ቀጠና የራቁት በተለይም በመቀለ ከተማና በሌሎች የአማራና የኦሮሚያ አካባቢዎች ሲቪሎች ላይ በተደጋጋሚ በድሮንና በአውሮፕላን መደብደቡን አጠናክረው ቀጥሎበታል። ይህ ሁሉ የሚደረገው የጦር ሜዳ የሽንፈት ትርክቱን ለመቀየርና ተጨማሪ እልቂትን ለማዘጋጀት ታስቦ ነው። ይሄ ሁሉ የሰሞኑ ያዙኝ ልቀቁኝ ምክንያቱም ይኸው ሆኖ ተገኝቷል። ካሁን በፊት ውሸት የጦርነቱን ውጤት እንዳልቀየረው ሁሉ አሁን አብይ ጦር ሜዳ ሆኖ የሚለቃቸው ውሸቶች መሬት ላይ ያለውን ሀቅ አይቀይሩትም። የነጻነት ሰራዊት ኃይላት ግስጋሴያቸውን በፍጥነት እየቀጠሉ ነው። በቅርብ ቀናትም የትግራይ፣ የኦሮሞ፣ የአገውና የሌሎች ፌዴራሊስት ኃይሎች ጥምር በቅርቡ አዲስ አበባን ሲቆጣጠሩት ሁሉም ነገር ያበቃል ተብሎ ይጠበቃል። እስከዚያ ሊፈጠር ስለሚችለው ነገር የመገመቱ ጉዳይ ደግሞ ለእናንተ ለተከታታዮቻችን ትተነዋል። ከ40 ሺህ በላይ የትግራይ ተወላጆች የታሰሩባቸው 20 የአዲስ አበባ እስር ቤቶች እንደሚገኙ ተገለጸ። በአዲስ አበባ አስተዳደር የካ ክፍለ ከተማ ወረዳ 12 ግሎባል ሴንተር ውስጥ በአካባቢው የሚገኘው የገብርኤል ቤተክርስቲያን አገልጋዮችን ጨምሮ 1700 ያህል የትግራይ ተወላጆች በማንነታቸው ብቻ ከአንድ ወር በላይ ታስረው እንደሚገኙ ምንጮች ገልጿል። በተመሳሳይ መልኩ በቂርቆስ ክፍለ ከተማ ወረዳ 4 ጎተራ አካባቢ ከ1000 በላይ፣ በቦሌ ክፍለ ከተማ በተለምዶ 24 እየተባለ የሚጠራው ኮከብ ህንፃ አካባቢ ደግሞ በመቶዎች ታስረው እንደሚገኙ የደረሰን መረጃ አረጋግጧል። በየካ ክፍለ ከተማ ወረዳ 13 ፀሐይ ሪል ስቴት አካባቢ ተክለ ብርሃን እምባይ ኮንስትራክሽን ግቢ ውስጥም በመቶዎች የሚቆጠሩ የትግራይ ተወላጆች በብሔራቸውን ብቻ ታስረው ይገኛሉ። በአጠቃላይ በአዲስ አበባ ከተማ ውስጥ በ20 አዳዲስ እስር ቤቶች ከ35 እስከ 40 ሺህ የሚሆኑ ወጣቶች የሚበዙባቸው የትግራይ ተወላጆች ታስረው እንደሚገኙና የታሰሩባቸው እስር ቤቶች ሽንት ቤትና ውሃ የሌላቸው ከመሆናቸው በላይ ሆን ተብሎ ለኮሮና እና ለሌሎች ተላላፊ በሽታዎች እጅግ ተጋላጭ በሚያደርግ ሁኔታ ታጭቀው እንደሚገኙም ምንጮቻችን መረጃ አድርሰውናል። ይህ በእንዲህ እንዳለ የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ሰሜን ኢትዮጵያ ውስጥ ያለው ጦርነት በአስቸኳይ እንዲቆምና ስምምነት እንዲደረግ በዛሬው ዕለት አዲስ ጥሪ አቅርበዋል። አንቶኒ ብሊንከን ይህንን ጥሪ ያቀረቡት አብይ አህመድ በአፋር ግንባር ተገኝቶ ጠላቶቻችን እስኪቀበሩ ውጊያችንን እንቀጥላለን በማለት የኢትዮጵያ ሰራዊት ጥሩ ቁመና ላይ እንደሚገኝና ውጊያውም እስከ መጨረሻው እንደሚቀጥል መግለጹን ተከትሎ እንደሆነም አልጀዚራ በዘገባው ላይ አትቷል።
አሜሪካ ዓለም አቀፉ ማህበረሰብና የአፍሪካ ህብረት ወጊያው እንዲቆምና ስምምነት እንዲደረግ እየወተወቱበት ባለ ጊዜ አብይ አህመድ በአፋር ግንባር ተገኝቶ እንደዚህ ማለቱ አሜሪካን እንዳስደነገጣት የገለጹት ብሊንከን ኢትዮጵያ አሁን የገባችበት ቀውስ በጦርነት የሚፈታ ባለመሆኑ በሰሜኑ ጦርነት ላይ እየተሳተፉ የሚገኙ ኃይሎች በፍጥነት ውጊያውን አስቁመው ውይይት እንዲያደርጉ ነው ጥሪያቸውን ያቀረቡት። በሰሜኑ ጦርነት ሳቢያ በርካቶች ለከፍተኛ ችግር እንደተጋለጡ እየተገለጸ የመጣ ሲሆን የተባበሩት መንግስታት ድርጅት በሰሜን ኢትዮጵያ ሰብአዊ እርዳታ የሚያስፈልጋቸው ሰዎች ቁጥር 9.4 ሚሊዮን መድረሱን አስታውቋል። በሰሜን ኢትዮጵያ እየተካሄደ ካለው ጦርነት ጋር በተያያዘ አስቸኳይ የሰብአዊ እርዳታ የሚያስፈልጋቸው ሰዎች ቁጥር ወደ 9.4 ሚሊዮን መድረሱን የተባበሩት መንግስታት ድርጅት አስታውቋል። የዓለም ምግብ ፕሮግራም ቃል አቀባይ ቶምሰን ፈሪ በሰሜን ኢትዮጵያ በሚገኙት የትግራይ፣ የአማራና የአፋር አካባቢዎች ውስጥ የሚገኙ 9.4 ሚሊዮን ሰዎች አስከፊ ህይወት እየገፉ ነው ሲሉ በትላንትናው ዕለት በጄኔቫ ላይ ተገኝቶ ለጋዜጠኞች ተናግረዋል። ከነዚህ መካከል 80% የሚሆኑት ማለትም 7.8 ሚሊዮን የሚሆኑት በጦርነቱ ምክንያት ሰብአዊ እርዳታ ማድረስ አዳጋች ሆነባቸው አካባቢዎች የሚገኙ ሰዎች ናቸው ብለዋል ቃል አቀባዩ። የሰብአዊ እርዳታ ፈላጊዎች ቁጥር በአጭር ጊዜ ውስጥ ከፍተኛ ለውጥ የታየበት በአማራ ክልል መሆኑን የጠቀሱት ቃል አቀባዩ በአሁኑ ጊዜ በዚህ ክልል ብቻ 3.7 ሚሊዮን ሰዎች የሰብአዊ እርዳታ ያስፈልጋቸዋል ብለዋል። ከትግራይ፣ ከአማራና ከአፋር የተሰባሰቡ መረጃዎች እንዳመለከቱት በሶስቱ አካባቢዎች የሚገኙ ህጻናት መካከል ከ16 እስከ 18% የሚሆኑት የተመጣጠነ ምግብ እጥረት አጋጥሟቸዋል። ከነዚህ በተጨማሪም የነፍሰ ጡር ከሆኑና ከሚያጠቡት እናቶች መካከል 50% ያህሉ በተመሳሳይ የተመጣጠነ ምግብ እጥረት እንዳጋጠማቸው መለየቱ እንዲሁም ይህም የመንግስታቱን ድርጅት በእጅጉ እንዳሳሰበው ቃል አቀባዩ ጨምረው አብራርቷል። ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብደላ ሐምዶክ የሱዳን ፖሊስ ኃይል አዛዥና ምክትላቸውን ከስልጣን እንዳስነሱ ተገለጸ። የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ የሱዳን ፖሊስ ኃይል ዳይሬክተር ሌተናል ጄኔራል ካሊድ ማህዲ ኢብራሂምንና ምክትላቸውን ሌተናል ጄኔራል አልሳዲቅ አሊ ኢብራሂምን ከኃላፊነታቸው እንዲነሱ ውሳኔ ማስተላለፉን አልአይን ዘግቧል። ውሳኔው የተላለፈው የሱዳን የፖሊስ ኃይሎች በሰላማዊ ሰልፈኞች ላይ የፈጸሙትን የኃይል እርምጃ ተከትሎ በሱዳን ከፍተኛ ቁጣ በመነሳቱና የበርካታ ሰዎች ህይወት በማለፉ እንደሆነም ተገልጿል። ሐምዶክ ከስልጣን ባነሷቸው የፖሊስ አዛዦች ምትክ የሰብአዊ መብት ፖሊስ ቡድን ኃላፊ የነበሩትን አናን አህመድ መሐመድ ኦማርን፣ የፖሊስ ኃይሎች ዋና ዳይሬክተር እንዲሁም ጄኔራል አብዱልራህማን ናስር አልኢድን አብደላን በምክትልና የፖሊስ ዋና ኢንስፔክተር አድርገው ሾመዋል ተብሏል። የሱዳን ዶክተሮች ማዕከላዊ ኮሚቴ እንደገለጸው በጥቅምት 25 የተካሄደውን የመፈንቅለ መንግስት ድርጊት ተከትሎ በተነሳው ተቃውሞ 42 ሱዳናውያን እንደተገደሉ ነው የተገለጸው። በመጨረሻም ኦሚክሮን የተባለው አዲሱ የኮሮና ቫይረስ ዝርያ እጅግ አሳሳቢ እንደሆነ ተገለጸ። የዓለም ጤና ድርጅት በተለያዩ ሀገራት ውስጥ እየተገኘ ያለውን አዲሱን የኮሮና ቫይረስ ዝርያ አሳሳቢ ብሎ ያወጀ ሲሆን ስያሜውንም ኦሚክሮን ብሎታል። ይህ የቫይረስ ዝርያ በብዙ የለውጥ ሂደት ውስጥ ያለፈ ሲሆን ማስረጃዎች ቀደም ሲል ተይዘው የነበሩ ሰዎች በቫይረሱ የመያዝ ምጥን እንደሚጨምርም ይጠቁማሉ ሲል የዓለም ጤና ድርጅት አስታውቋል። ይህ የኮሮና ቫይረስ ዝርያን በተመለከተ ከሁለት ቀናት በፊት ለመጀመሪያ ጊዜ ከደቡብ አፍሪካ ለዓለም ጤና ድርጅት ሪፖርት የተደረገ ሲሆን በቦትስዋና፣ በቤልጅየም፣ በሆንግ ኮንግ እና በእስራኤልም ተገኝቷል ተብሏል። በዚህም ሳቢያ በዓለም ዙሪያ ያሉ በርካታ ሀገራት ወደ ደቡብ አፍሪካ ክፍል የሚደረግ ወይም ከዚያ የሚነሱ ጉዞዎች ላይ ገደብ ጥሏል። ይህንን ተከትሎም በአዲሱ የኮቪድ ቫይረስ ምክንያት አሜሪካና የአውሮፓ ህብረት የጉዞ እገዳ እንደጣሉ ነው የተገለጸው። ክቡራን ተከታታዮቻችን ለዛሬ ያዝንላችሁ ዜናዎች እነዚህን ይመስሉ ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካሙን ተመኘን።
Anas, I'm so fun in the air. Anas, I'm so fun in the air.